allayamo pori danganya margau danganya margau በግዜ የሚገባ ቀን እራት አንበላ እንዲሁ ስንስቅ ነው የምናደርገው። እሱ ባለበትኛ መቀለድ እንደውም አያምርብኝ። መስጠቱን እቀናበታል። ጉዴ ኮለኛል ወይ ለዋል እኔ እኮ እዚህ ጋር ደርሼ ፈርቼ እንኩት ጎደንጋል ከዛ አልበም በኋላ ፎር ዘ ፈርስት ታይም በዛ ደረጃ እኔም ነገመግሞ ያጫሉ ዋይኬኛ ሚለው አልበም የተረሱ ቃላቶችን ኪነጥበባዊ በሆነ መልኩ በዘፈኖቹ ውስጥ ይገልጻቸዋል። አይዲያ ስተሹ ራሱ እዚህ ይገራረም ስራ ነው የሚሰራው። የተለየ ተሰጥቶ አለው አጫሉ ማለንጅራ ማላ ጅራ ማላ ጅራ ያጋ ማኔ ማላንጅራ ጫጫብ ሰናናቴ ጅራ የኢትዮጵያን ድንበር ዙሪያን ዙረን ብንቆፍር የኦሮሞ አጥንት የሌለበት ቦታ የለም ብሎ ተናገሩ አጫሉ። የኔ አያቶች እኮ አድዋ ዘምተዋል መቀሌ ተብሎ ነበር የሚለቀሰው። ኦሮሞነትን የሚወጥ ኢትዮጵያኒዝም አይቀበልም አጫሉ። በተመሳሳይ ሰዓት ኢትዮጵያዊነትን የሚክድ ኦሮሞነትም አይቀበልም። አጫሉ እኮ ሞትን ሳይፈራ እውነትን በማይክ ተናገረልች ነው። ድምጽ በሚተፋው ነው እሳት የሚተፋው ነው ያስጣለው። ክብሪትም እብሪትም አብሪጥይትም አይፈራ። ድርቱ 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 ጥያቄ ልክ ካልሆነ መልስ ልክ አይሆንም። እሱ ደሞ ልጆቹን ሳያይ ልጆቹን ሳያሳድግ በተለይ ቻውን ታላቅ ልጅ ወቢ ኦቨር በሚባል ደረጃ ለምዷታል። ከሷ በሚነሱብኝ ጥያቄዎች የሚመለሰው ነገር ነው የኔ ፍራቻ። ጀላ ማልካያቱ ማልካያቱ ማልቱ ቦሪስ ተሌላ ካና አልቱ ቦሪስ ተሌላ ካና ልቡ አከታሳባቱ አሉ። ለቤት ሰው አራተኛ ልጅ ነው ለኔ ታላቂ ነው። በመሃላችን ሁለት ሰዎች አሉ። በጻነቱ ደሞ በጣም ታሞብኝ አንድ ወሮ ነው እዚች ጋር ወጣቸው ነገር ወጣ። ሷ በስታ በስታ ሰውነቱ ሙሉ እቺ ወገቡ ብቻ ነች እንዲዳና አይደለም። እሱ አንደመተ አምስት ወር ምንም ሳላቅ እንዴት እንደምናገ እንዴት እንደማይ ሳላውቅ ታሞ ዳነልኝ። ልጅነቱ በጣም የሚያሳሳ ነው። ያው እንደማንኛውም ሰው ነው ያደገው። እንዳለንበት አካባቢ ከብቶች በማገድ በትምህርት እድሜው ለትምህርት ሲደርስ እንደዛ ነገር ከጓደኞቹ ጋር ያለውን በማካፈል ነው። ምንም ማቀመስ ይሄንኑ ክራር ብቻና እቺኑ መጫወት ነው እንጂ ምንም ማቀመስ አላያ ወቆሪ ዳንጋኛ ማርጋው ዳንጋኛ ማርጋው በስድስት አመት ጩጬ ሆኖ ነው ከከብት ጋር ሲሆን ቆርቆሮ ለቅሞ እንደገና በየመጥ ቤቱ የሄደ ቆርኪ ለቅሞ ያንን ላው ላይ ሰርቶ ከሽከሽ ስለምን እሷን ሰርቶ ወንዝ ይወርዳል ከከብቶች ጋር ሲጫወትውልና ይገባል። ምነው ልጅ አይርብህም ወይ ለምንድን ነው የማትገባው እላለሁ። ምን የሚርበኛል መስላሽ? እኔም እኮ አይርበኝም ይለኛል። አንተ መጠጥ ቤት የሮት ከስት ኔሌ ባልለው ባክሽን ታይኝለ ኔሌ ባልለው ቆርኬ ጣሉትን ቆርኬ እኮ ነው ምለቅመው አታቀኝም እንዴ ላል በቃ ለም ተዋለው ደንግጬ ተዋለው። ድምጹ በጣም ደስ ይላል። ይሄ ልጅሽ አስማሪ ልጅሽ ይላል አባትየው። ደሞ ያ አስማሪ ልጅሽ እኔ አስማሪ አይደለሁም ዘሮች አስማሪ አይደለሁም አንተ አስማሪ ይላል ለሰደው ላል ቀን የሱ ወንድም አሉ ታላቅ ወንድማቸው መጣና ቤት አለ። አሁን ሰው ይቆጣል ሲቆጣ ጊዜ ተው አትቆጣ ወይ እግዚአብሔር ነገር አይታወቅም። ይሄን ዘፈን አሁን አንተ ጣላህ እንጂ እንጀራ ገበታው ሊሆን ይችላል። እንደዚህ አታርገው ጭንቅላቱን አትንካ ፈጽሞ አትንካ ብሎ ተቆጡ። የሳቸው ታላቅ ወንድም ነበራቸው። እነሱ ሲቆጡ ከዛ ነዲ አልተናገረውም። እሱም እንብያ ለመጣ አሁን ሄድና አሁን
ይሄን ዘፈን ገባ እዛው አውሶን ባለው ገብቶ ለሊት በ9 ሰዓት ነው ጋር ጉዴ ኮላኛል ወይ ለዋል እኔ ኮዚ ጋር ደርሼ ፈርቼ ዘፈንን ቀጠልኳል እንኩት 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 ጎደን ጋር አመለጥኩና መጣው ይለኛል ዘፈንኩና ስፈራ ዘፈን ቀጠልኳል በአንገት አሁን ከዛ ጨርሼ መጣው አንተ ልጅ አውሬ በላሃል አንተ ልጅ አንድ ቀን ትበላለ አረባክ ተወኝ ልጅ ሆይ ተው ሰይጣን ይመታል አልኩት አንድ ቀን ለሊስ እኔም ሰይጣን ነኝ እኮ አታቂኝም እንዴ እኔ ሰይጣን ነኝ አለ ይሻልኩና ተውኩ በቃ እግዚአብሔርን ጸሎት ማድረግ ጀመርኩ ትምህርቱንም ደሞ አይተው ትምህርትም አንደኛ ይወጣል ይጠሩኛል እዛ በምን እንደምማር አላውቅም ሱሬ ጅልባራንም ተጣባቱ ወራናታ ሱሬ ጅልባራንም ተጣባቱ ወራናታ ሮሮቄ ኦፊት ዱክቴ ተጣባቱ ተጣፋታ ናባቱ ተጣፋታ የሆነ ልጅ ይሞታል 05 አሁን ያንን የትልቁ ጓደኛ ነው የአብታሙ ጓደኛ ነው ያለች ከትምህርት ቤት ሲገባ ገደሉት እነዚህ ወያኔዎች ይገደሉ ይገሉ ጊዜ አሁን ወዮ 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 እኔ እነሱን ይገደሉብኝ መሰለኝ እሱ እየሰደባቸው ይሮጣል በድንጋይ ይላቸዋል አንዴ እነሱን ለምናለሁ አንዴ እሱን ለምናለሁ እንዲሁ በዚህ መሃል እንደ ውሻ እንደሆንኩ እንደምንም ያለ ተረፈ ገባ ቢዘጋንበት መቼ ይሽላል በ16 ዓመቱ ያው በተማሪዎች በነበረው እንቅስቃሴ ከ11ኛ ክፍል ተይዞ ሰኔ ወር አካባቢ ይመስለኛል ማረሚያ ቤት ገብቶ በ21 ዓመቱ ነው ከ5 ዓመት ቆይታ በኋላ ከማረሚያ ቤት ወጣ እኔና አጫሉ የተዋወቅነው እስር ቤትም አብረን ነው ብዙ ነገር ያሳለፍነው እኔ ያን እድሜ ለእስር ስላልደረሰው በቀይ መስቀል ነው ከእስር ቤት የወጣሁት እነሱ ጊዜያችን ጨርሶ ነው ወጡት ሁለተኛ ደረጃ ተማሪ ያለው ነው የታሰረውና እዛ ማንበብ መጻፍ የማይችሉትን ሰዎች ማስተማር ጀመረ አጫሉ በልጅነቱ የሰራቸው ዘፈኖች ለምሳሌ ጌረርሳውን የሰራው እስር ቤት ሆኖ ነው በጣም የሚገርም ጌረርሳ ቁጥር አንዱ ላይ ያለው ጌረርሳ ወለጋ ጌረርሳ ይባላል ጌረር ጌረር ላንጀ ጆል ሸካማት መከየተለሉሬ ኦት መከየተለሉሬ ባዲ ባዲ ላንጀ ጆል ሸካማት ባዲ ባዲ ላንጀ ደሬ ኤት መከየ ከጀሉሬ ትመከየ ከጀሉሬ የሚገርም ግጥም ያ ጌሬርሳ ደግሞ ነጭ አልነበረም ቡኒ የሚባል የግጥም አይነት ነበር ማለት ግልጽ ያልሆነ አብስትራክት የሆነ ማለት ነው ለምሳሌ ስለ አንድ ነገር ለመናገር በቀጥታ የዛን ነገር ስም ከመጥራት በሌላ ነገር አስመስሎ የመስራት ነገር ነበር ያንን ጌሬርሳ የጻፈውን ከ21 አመት በታች ሆኖ ነው ቢያንስ ከ16 እስከ 21 አመት ባለው እስር ቤት በነበረበት ጊዜ ነው ሌላው እዛ ውስጥ መቆየቱን ጠቅሞታል ሙሉ ጊዜውን ሙዚቃ ላይ ያሳልፋል መላልሶ ይሰማል መላልሶ ያነባቸዋል መላልሶ ይጽፋል ከዛ ሲወጣ በቃ ሙሉ ነገር ነው ይዞ ይወጣው መጀመሪያ አልበም ሲሰራ ታምራት ከበደ ይባላል ኪቦርዲስቱ ይሰራለት ሙሉ አልበም በሱ ነው የተዋወቀ በጣም አሪፍ ነበር ያው አጫሉ ባህሪም ጥሩ ልጅ ነው ጥሩ ስራ ነው የተሰራው ህዝብም ጋር በጥሩ ሁኔታ ነው ተቀባይነት ያገኘው እንደመጀመሪያ አልበም አልነበረም ጥሩ ስራ ነበር የሰራ ነበር አልበም እሱ ያወጣ ጊዜ የጅማ ዘፈን በሱ ዘፈን ነው መጀመሪያ የአጫሉ ዘፈን የሰማሁትና በጣም ዜማው አሪፍ ነበር እና ምን እንደሚልም ባላቅም ግን በጣም ወድጄው ሰምቻለሁና በየቦታው ሲሰማ ነበር ትዝ ይለኛል ያወጣ ጊዜና የተሻገረ ነው በጣም ሁሉም ቦታ የተሰማ ልጅ ነው በጣም ጎበዝ ሙዚቀኛ ነው በጣም አዚያሚ ነው ዜማ ላይ በጣም ጎበዝ ነው ካንኮላ ፔሱ ማፍኑ ጌቱማ ናቲታቲ ካካሱሲ ቡና ወየ ሱሲ ቡና ደፋኒ ዳንፊሱ ማሾ ደብላ ካሜን ጫሊሱ አንሶሶ ዳንቴ
barana qalbi koti gibe gamanjana ti isani moti nemejemerawun album setayo mal ethiopia ust hit mitlaw album ba and gize hullum yemimalak yemiyadamtaw lehullum joro gibe hona album no keza ust and zefenin betelaye huneta mansat fellegal tokuma mitlaw zefen swa zefen ከፖለቲካ እይታ ወይም ደግሞ ከጥያቄ አንጻር ከማህበረሰባዊ ከህዝብ ጥያቄ አንጻር የሶስት ትውልድ እናልባትም የ80 አመት ጥያቄን ያነሳበት ሶስት ዘፋኞችን እዛ ሙዚቃ ላይ ታገኛለ። የሙዚቃ ኢንዱስትሪ ከመጀመሩ በፊት የመጀመሪያው የኦሮሞን ድምጽ ወሰኑ ዲዶን ታገኛለ። እዛ ዘፈን ላይ ፈደቱ ግርቡ ዲዴ ቢላቱ ተፋዴማ ቢላ ማለት እንትን ነው የገብስ ሳሩ ሰብሉ ማለት ነው። ሳር ለመብላት ማሳው ውስጥ የገባ ፈረስ ያጨደውን ወይም ደግሞ የበላውን የገብስ ሳር ተፈንትፍ ይያለ ሲወጣ ማለት ነው። ፓራዶክስ ነው የሚጣላ ነገር እርስ በርሱ። ያንን አንስቶ ይመጣና እዛው ዘፈን ላይ አርኪ አርከኛቱ ብሎ ያነሳል። አሊ በ1960ዎቹ መጨረሻ ላይ እጅጁን ወንድም ወንድሙን አይገልም እኛ ባንስማማ ማለት አንድ ብንሆን ራስ በርሳችን ተባልተን ራሳችን አሳነሰን እንጂ ብሎ ያነሳና እንደገና 20 30 አመት ወደዚህ መጥቶ በ1960ው 80ዎቹ ንሆ ጎበና ተኩማ ብሎ ያለውን ሶስት ዘፈን ይሄ ትልቅ እንትን ነው ለኔ እንደ መጽሐፍ ታቃለ ስቴትመንት ኦፍ ፕሮብለም አለ አሁን ለምሳሌ ሪሰርች ላይ ከዛ ሊትሬቸር ሪቪው ታነሳለ ይያልክ ኮንክሉዥን ምናምንን ታስቀምጣለ ይሄ ትልቁ ስራው ነው። ከዛ ባሻገር ባጫሉ ዘፈኖች ውስጥ የምታገኘው ቋንቋን ያስተምርበታል ብዬ ነው የማስበው። በተለይ በስነ ልሳን ውስጥ ሞሪ ወንድ ሌክሲካን የሚባሉ አሉ። ሊሞቱ አፍ ላይ ደረሱ ቃላቶች ቃላቶች በተለያየ ምክንያት ይሞታል እና እነኚህ በተለይ በአፋን ኦሮሞች ሞሪ ወንድ ሌክሲካን የሚባሉትን ቃላቶች የተረሱ ቃላቶችን አምጥቶ ኪነጥበባዊ በሆነ መልኩ በዘፈኖቹ ውስጥ ይገልጻቸዋል። እና ብዙ ቃላቶች አሁን እሱ ሲጠቀምባቸው የነበሩ ቃላቶች ከሞሪበንድ ቮካብለሪ ወደ ቤዚክ ቮካብለሪ ሰዎች በየለት ለት ህይወታቸው ፍሪኩዌንትሊ የሚጠቀሙ ቃላቶች አሉ። በኦሮምኛ ውስጥ አንድ የተለመደ ትግልና አርት አብሮ የሚሄዱበት ነገር አለ። ሀጫሉ በፍቅር ነው የጀመረው አስታውሳለሁ ጅማውን ሲሰራ በዚህ ሪትም በዚህ በፍቅር ዘፈን ተዋውቃለሁ ብሎ ነጀመረው። ወቅቱ ኦፍ ኮርስ የፖለቲካ ተኩሳት የነበረበት ወቅት ነው ግን እንደዚህ እንደመጨረሻዎቹ አካባቢ አልነበረም። ነገር ግን አልበሙ ውስጥ እስር ቤት ይያለ የሰራቸው የትግል ዘፈኖች ነበሩ። ስለዚህ ያው አሁንም ካሴት ውስጥ ብናይ በብዛት ያሉት የፍቅር ዘፈኖች ናቸው። አንድ ዘፈን የትግል ዘፈን ካለ ግን ሀጫሉ ሙሉ ሙዚቀኛ ስለሆነ በአንድ ዘፈን ሌላ ሰው አልበም ሰርቶ ሊያንቀሳቅስ የማይችለውን ነገር ያንቀሳቅስ ነበር። ከጅማ ወደ ለቀምት ስመጣ በኪና ተገልብጦበት ጭኛው አለቀች እቺ ተሰበረች። ቀኑ ክዳና ምረት በ16 ነው ናሴ 16 ነው የወደቀው። ከዘነዴ አሁን በየወሩ በግሬ ነው የሚሄደው በየወሩ ኢየሱስ ዳት ማለት አብሬ አልነበርኩም። እዛም እንዳጋጣሚ እኔ ለምን እንደቀረሁም አላውቅም። ስራውን ተነጋግሬ ተስማምቻለሁ ግን እሱ ወደ ጅማ ሲሄዱ እኔ ወደ አርሲ አካባቢ ሆነ ቦታ ሄጄ ነበር። በስልክ ነው የሰማሁት አደጋው ሲደርስ። አደጋው በጣም መጥፎ ነበር ግን እግዚአብሔር ይመስገን ይዛኔ እዚህ ላይ ክላቪክል ቦን የሚባለው ብቻ ነበር የሰበረው። እሱ ሆኖ በጣም ነው የሚወደው የማዲ ስራዎች ሱዳን ምናምን በጣም ነው የሚወደው። እነሱ ነው ብዙ ጊዜ የሚሰራው። ማንኛውንም ዘፈን ኢሚቴት ሲያደርግም በጣም ጎበዝ ወደ ራሱ ስራ ሳይመጣ በፊት ማለት ነው በጣም ጎበዝ ነው በጣም ታለንትድ ነው። ብሔር አይለይም በዛ ሰዓት ራሱ ማንኛውንም አማርኛም ኦሮምኛም ሙዚቃዎችን ሌላ ሙዚቃዎችን ያዳምጣል። መድረክ ላይ ኮፒ ሙዚቃ በሚጫወትበት ሰዓት
የነጎሳዬን የነዳላ ድምቄን ዘፈኖች ምናምን ይሞክራል አቃል። በጣም ክለብ ራሱ ይሰራ ነበር። አምቦ ላይ አንድ ክለብ ነበረ፣ ታዋቂ ነው ክለብ። እዛ ክለብ ውስጥ በጣም በተሻለ ሁኔታ በቃ እነኝን አማርኛ ዘፈኖች ይዘፍናል። በጣም አጫሉ አይመርጥም ሙዚቃ ሲያዳምጥ። ለዛ ነው እንደዚህ በጣም ጎበዝ ሆኖ በህዝብ ዘንድ ጠለቅ ብሎ ገባ ማለት ነው። እና በአብዛኛው እሱ የምሰማችሁ ሙዚቃዎች የሰለሞን ደነቀ፣ የጥላሁን ገሰሰ እና የክቡር አርቲስት አሊ ብራ ነበር። ከዛ ውጪ የአማርኛም ያዳምጣል፣ የአፍሪካ ሙዚቃዎችን እንግሊዘኛም ያዳምጣል። ግን በጣም የተለየ ቦታ የሚሰጣቸው የኦሮምኛ የድሮ ስራዎች ለዚህ ትግል ጥንስስ ናቸው። ብዙዎቹ የፍቅር ዘፈን አይደሉም። የፍቅርም ቢሆኑ የሆነ አብስትራክት ነገር ይኖራቸዋል። ለዛ የተለየ ቦታ ነበረው አጫሉ። ይህኑ ማንትክስ መልኩ ለቶ አሹፌን ባዳሎን ጋቢዝኩ ይህኑ ማረፌ መለያ ለሚጠቁማ ጠቡና መራፊዙ ከኔ ከጎባ ኮርማ ከሚል ዘፈን ላይ ነው የተቆረጠው። ጌደርሳውም ሪትሙም ማለት ነው። ግን አሁን እኔ እሱን ደግሜ ብሰራው የእሱ አይነት ስራ ስላለኝ እንደገና ጫሉ በጣም ስለወደደው ጆቴኮ አንሲዱ ብሎ ነው የጠየቀኝ። ሲጠየቀኝ እኔ ልሞትልህ ብሎ ነው የጠየቀኝ። ስለዚህ እምቢ የሚባል ነገር አልነበረውም። ያው ሰጠሁት። ግን እኔ ከሰጠሁት በኋላ ያሻሻላቸው ነገሮች አሉ። ይኑማንቲክሴ ማለኩ ለቶ አሹፌን በዳሎኒንጋ አቢሱ ይኑማረፌ ማለያ ለሚ ቀጥሎ ዋይን ከኛ ነው የሚለው የኛ ነገር ነው የሚለው ሜቢ የኛው ፖለቲካል ይዘት አለው። ነገር ግን አሁንም ውስጡን ገብተች ስታዩ ከአስራ ምናምን ሙዚቃዎች ውስጥ የተወሰኑች ናቸው ፖለቲካዎች። የፍቅር ዘፈን አለው፣ በብዛት አለው የፍቅር ዘፈን። በጣም የሚወደዱ ህዝቡ ያለበትን ትኩሳት በወቅቱ ህዝቡ ፍቅር ነው የሚፈልገው ወይስ ፖለቲካ ነው የሚፈልገው የሚለው ነገር ነው እንጂ ፖለቲካዎቹን ከመሀል መርጦ የወሰደው ህዝቡ በወቅቱ ያለበት ትኩሳት ነው የህዝቡ እንጂ በቁጥር እናስቀምጥ ቢባል አይገናኙም። የፍቅር ዘፈን ነው በብዛት የሚሰራው። ለምሳሌ አሁን ሚሊኒየም አዳራሽ የሰራውን ጌደርሳ ቁጭ ብሎ ካሴቱ ላይ ያስገባው አይደለም፣ መንገድ እየሄደ በሆነ ነገር ተናዶ የጻፈው ነው። እዚህ ወደ ምስራቅ እየሄደ ለሆነ እርዳታ ያው በስልክ አንዳንድ ነገሮች ሲነገሩት የተጎዱ ሰዎችን ሲያይ በዛ ንዴት የጻፈው ነው። ሁለተኛ አልበሙ ላይ መጠሪያ ያደረገው ዋይ ኬኛ የሚለውን ዘፈኑ ምናልባት ማህበረሰባችንን ይገልጸዋል። ዋይ ኬኛ የወት ኢሰና መንዲሱ ነው የሚለው የእኛን ነገር ብታዩም አይተውሽም። ይሄ እንደ ጥላ የሚከተል ነገር አላት። ብታውሽ ማለት ጥላሽ አንቺ ቅርብትዩም አይቀርም ከተልሻል። የእኛ ማህበረሰብ ፖለቲካ እንደዛ ነው። የአሊ 1991ን አልበም ቢሊሱማ የሚለውን አልበም 10 ብር ካሴት በሚሸጥበት ጊዜ 89 ብር ይሸጥ የነበረ ውጭ ታትሞ ስሩ በሙሉ አገሪቷ ሲደመጥ የነበረ አልበም ነው። ከዛ አልበም በኋላ ፎር ዘ ፈርስት ታይም በዛ ደረጃ እኔ የምገመግመው የሃጫሉ ዋይ ኬኛ የሚለው አልበም ነው። ዋይ ኬኛ የው ኢትዲሰን ሲላ ናማኒሱ ከ2005-2006 አካባቢ ኖርዝ አሜሪካ ይመስለኛል የታተመው ራሱ ማለት ነው። እና ውስጡ የሚያነሳቸው ጉዳዮች ብታይ ከሙዚቃ ቫራይቲ አንጻር እስከ ማሊ ድረስ ይሄዳል። የማሊ ሙዚቃ አለው፣ የሐረርጌ ሸጎዬን አለው፣ የወለጋን፣ የጅማን፣ የባሌን፣ የሸዋን እንደዚህ እንደዚህ የተለያየ ዘውግን የያዘ ነው። ሬጌን አለው። ዋይ ኬኛ የምትለዋ ራሷ ርዕሷ በሬጌ ሙዚቃ ዳይቨርስ የሆነ ድምፅ የምታነሳበት ነው። ከዛ ውስጥ ደግሞ ሩትስ በምትላቸው የሀገር ውስጥ ሙዚቃ
ማለት መሰረታዊ የኛ ሀብት የምትለው ሙዚቃ አለ። ለምሳሌ ባሮ ጋር ስትመጣ ባሮ የባሌ ሼክ ሁሴን አካባቢ ተወልዶ ዘው እንትን ያለ የሙዚቃ አይነት ነው። ባሮ ጋር ብትመጣ በደመኮን ስሰማው ታምር ነው የሚሆነው። በእውነት ለመናገር እዛ ላይ ገረርሳውን ብታነሳ ሚጥን ወልቀበት የሚለው በጣም ትልቅ ሙዚቃ ነው። በገረርሳውም የሀጫሉ ድምጽ፣ በዚህ በባሮ ደግሞ በደመኮ የሚለው ድምጽ። ምናልባትም ሼክ ሁሴን የሚባሉ ቅርብ ጊዜ ሙዚቃ የሚሰሩ አሉ። ማለት በሃይማኖቱ የባሮ ሙዚቃ ነው የሚሰሩ ማለት ነው። ከእሳቸው በላይ ትልቁን ድምጽ የሰማሁበት ድምጽ ነው። እንደ ድምጽ በደመኮ ትየሁ ናፍ ገሜረዋው እንድኩም ንጃለለክ አንድ ዜማም ሁለተኛ አልበሙ ላይ ሰርቷል። የማሉ ነቀርቃሪ ከሚለውን ዜማ እሱም የማል ዜማ ነው። በጥሩ ሁኔታ ነው የሰራው። እሱ ላይም ገብቼለታለሁ። ኮር ማሉ ነቀርቃሪ ካ አለቂሶ ነቀርቃሪ ካ ማሉ ነቀርቃሪ ካ ሜማሎ ሰቀርቃሪ ከልጅና አግዥ እንደማለት ነው። እርጆ አግዥ አንድ ትዝ ያለኝ የሱ ዘፈን አለ፣ ቱሉ ጀላሚል። ቱሉ ጀላ ማለት ተራራ ስር እንደማለት ነው። ምናልባትም ይሄን ለራሱ ነው የዘፈነ ይሆን። ቱሉ ጀላ መልካያቱ ማልቱ ቦሬ ሲተሊ ለከና ልቡ አከተሳባቱ ሀመ ብዬኛቱ ሴናን ስራምባቱ ማልቱ ለሚፍ ኮዴሳ ገና ነው የሚለው። ከተራራ ስር የምትፈልቋ ኩልል ያለች ውሃ ማና ደፈረሳት ይሆን? እንደ ድንገት የምትነጠቅ ነፍስ፣ እንደ ድንገት የምትወጣ ነፍስ አፈር የሚበላትን ያክል ታሪክ ያስታውሳታል። ማንስ ነው ወገኑን የሚከዳው ነው የሚለው። ሁሉ ጀለ ማልካያቱ ማልካያቱ ማልቱ ቦሬሴ ታሌለ ከና ማልቱ ቦሬሴ ታሌለ ከና ልቡ አካታሳባቱ ama biyonya atu sena siramba atu altu lamif kode sagana altu lamif kode sagana እሱ ራሱ ይሄን ነገር ቀድሞ ዘፍኖታል። ሄንገኑ ዲዴር አኑ ይላል የሚቀጥለው ስነኝ። እኔ ለትንሽ ነገር ብዬ ለማይረባ ነገር ብዬ ወገኔን አልከዳም ምን ነው የሚለው አጃቢ። ሄንገኑ ዲዴር አኑ ያጋዲ ሰቆፊ ማሪ አጫሉ ከአቅሙ በላይ ለሀገር ብዙ አስቀምጦ ማን ነው አጫሉ ነው የሚረሳው? በዚህ እድሜው እንዲህ አይነት የጀግንነት ታሪክ የሰራ ታንክና መድፍ ፊት ለፊት ቆሞ የተዋጋ እና ለሀገሩ በመሰለ በመሳሪያ አይደለም እኮ በሽጉጥ አይደለም ወይ በታንክ በመድፍ አይደለም በማይክ ማን ነው? ዛሬ እኮ የምናየው ትንሽ እውነት መናገር ምንፈራ ሰዎች እኮ ነን እኛ። አጫሉ እኮ ሞትን ሳይፈራ እውነትን በማይክ የተናገረ ልጅ ነው። በቃ አለቀ። አጫሉ ያለውን ነገር እያለ ነው። አንድም ቀን ሳይፈራ፣ አንድም ቀን ወደኋላ ሳይል፣ አንድም ቀን ማንንም ፈርቶ የልቡን ሳይናገር አልፎ አያውቅም። አጫሉ ሙዚቃን ፐርፐዝሊ ይጠቀምበታል። ሙዚቃን ለፍቅር፣ ሙዚቃን ለሰባዊ መብት ጥያቄ ሙዚቃን ሰርቶበታል። ፈጣሪ በሰጠው ተሰጦ ተጠቅሞበታል። እሱ እንዴት ተጠቀመበት? ለጭቁን ህዝቦች ድምጽ ሆኗል። ማይክ የጨበጠና መሳሪያ የጨበጠ እኩል ሆኖ እንዲሰማን አድርጓል። ማይክ ምናልባት ሁለቱም ብረት ሊሆን ይችላል። ያ የሚተፋው ግን ድምጽ ነው። ይሄ የሚተፋው እሳት ነው። ድምጽ በሚተፋው ነው እሳት የሚተፋውን ያስጣለው። ያው ይሄ የሚካድ ነገር አይደለም።
ማንንም ፊት ቀረበ ማንንም ፊት ለሱ እሹ አይደለም የህዝብ ጉዳይ ነው ለአጫሉ ጉዳይ እኔ በማየው ጭንቅላታቸውን የሚናገሩ ይሄ ማይንዳቸውን የሚናገሩ ሰዎች በሙዚቃው የሆነ ያሰቡትን ነገር ለማናገር የማንንም ፊት ወይም የደም ግፊት ማያዩ ሰዎች ሁለት ሰው ጥራ በትልም በትል ወጣት ከመትለው ቴዲ አፍሮና አጫሉን ላነሳል ይችላል መናገር ያዲ ሐሳባቸው የተለያየ ሊለያይ ይችላል ላይመሳሰል ይችላል የሁለቱ ሐሳብ ግን ያሰቡትን ነገር ያነሳሉ አጫሉ ክብሪትም እብሪትም አብሪጥይትም አይፈራም ድርቱ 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 የህዝብ ጉዳይ እስካነሳ ድረስ ማንንም በዙሪያው ቢኖር ጉዳዩ አይደለም እና በዛ ደረጃ ነው ተጽኖ ፈጣሪነቱም ኮሱ ነው ምንጩም ራሱ በቃ ከምንም ከየትኛውም ፓርቲ ጋር ከየትኛውም ወገር ጋር አሶሺየት አታደርገው ማጫሉ ከማንም ጋር አታገናኘው ማንም የኔ ነው ብሎ ነጥሎ ሊወስደው የሚችለው አይደለም አሁን በኦሮሞ ማህበረሰብ ከእገሌ ጋር ብለ ከማንም ጋር ለታጨው ወይም ለታጋባው የምችለው ነገር አይደለም አጫሉ በቃ ራሱን ችሎ ህዝብና ህዝብ ብቻ ጉዳዩ ሆነ ሰው ነው ይገረሩሬ መካ ይገረሩሬ ቦደዋን ጀተኒሬ ከኤንራዲድቻ ተከርፋሳድንቻ ከኬንራ ጉብሳ አከክሌን ሰርፋሳ ጆሌ ቢያኮቲ የጆሌ ቢያኮቲ ሁንዱም ቱሃኖ ኮቲ አኔ ማለንጎ ደሬ ማለንጎ ቹዲ ደሬ አጫሉ አሁን ስለ ፖለቲካ ሲያወራ አይተሽ ስለ ፖለቲካ ሲዘፍን አይተሽ የሆነ ቦታ ላይ አንድ ነገር ሲቃወም አይተሽ ከዚህ መንፈስ ውስጥ ወጥቶ ሰው ያስቃል አይደለም ለራሱም ይስቃል ብለሽ አጠብቂኝ ግን ከዛ ደሞ ወጥቶ ወደዚህኛው ወደ ማበራ ህይወቱ ሲመጣ አጫሉ በጣም አስቂኝ ነው በጣም ኮሜዲ ነው በጣም ተናጋሪ ነው እሱ አሁን በጊዜ ምገባ ቀን ራታን በላ እንዲው ስንስቅ ነው የምናደርገው ያስቀናል እንደሆነ ነገር ይሆናል ወይ ነገር ያወራል ጫዋታ ነው ሳቅ ነው እንጂ የሚያኮርፍ እንኳን የለም ቤት ውስጥ ተጫዋች ነው በጣም ሳቂታ ነው እንደዚህ ታታቂው ደጅ ላይ የሆነ ነገር ሊመስልሽ ይችላል ጀደኝ እንደዚህ ነገር ሊመስል አይደለም አጫሉ በጣም ተጫዋች ሳቂታ ሁሉንም ሰው የሚወድ ሰው ነው አገሩን የሚወድ ልጅ ነው ሰውን ሁሉ የሚወድ የሚያፈቅር ልጅ ነው በህይወቴ ውስጥ ማረሳው እሱ ከተረበኝ ውስጥ እኔ አላስታውስም የሆነ ነገር ተርቢው አናድጄዋለሁ መሰለኝ እና ያንን ረስተን ስለ ድሮ ስርዓት እናወራለን ስለ ባሪያ ሽያጭ ምናምን ነገር እዚህ አምቦ አካባቢ የሆነ ባሪያ የሚሸጥበት ቦታ አለ መሰለኝ ወደ ግንደብረት መስመር ላይ ስለዛ ታሪክ እያወራን እሱ ቅድም ተናዶ ነበር በመሃል ገብቶ ያ ስርዓት እንኳን ወደቀ አለኝ እንዴት ስለው ባይወድቅ ኖሮ ዛሬ አንተ ነበር የምነግደው ነገር ሁሉ በዚህ አስቸጋሪ ባህሪ አሁን አንተን መነገር በጣም ከባድ ነው ሁሌ ያስታውስኩ ምስቀው ነው በጣም ተናጋሪ ነው እሱ ካለ በቃ ማንንም ዝም ምጭለ በቃ ዝቃለን ይፈጥራል እዛው ጋር ጫዋታዎች ትክክለኛ ደግሞ እነተኛ የሆኑ ነገሮችን በቀል ዳስመስሎ ይነግረናል ያ በቃ እሱ ካለ አሁን እንደውም ሞር እሱ ባለበትኛ መቀለል እንደውም አያምርብንም አጫሉ ለሰዎች ያደረገው ነገር ብዙ ነው ከአምቦ ይዟቸው መጥቶ እዚ አገራስ ለምዶ ቤት ተከራይቶ አብሮ ፍራሽ ላይ ይተኙ ምን ብሎ ስንት ሰው ራሱን ችሎ ዛሬ የሚኖር አለ ወደ ሙዚቃውም ይገባ አለ በሌላ ፊልድም ተሰማርቶ ራሱን ችሎ የሚኖር ሰው አለ አቀራረቡ ከሰው ጋር ሰው አንድ ከተላመደሽ ማለት ነው ምታቂው አጫሉ አይነት አይደል በጣም መሳቅ መጫወት ነው የሚወደው ቁም ነገር ሲያወራ ደግሞ አንዳንዴ ነው ራሴ ምን አገባው ላለ ስለኔ ሲጨነቅ ሲያወራ ለዚህ ብታረጅ ስለሰው በጣም ከመናደዱ ከመጨነቁ የተነሳ በጣም ከባድ ጋስትሪክ አለበት ቁጭ ብሎ ስለሰው የተናደደ ብቻ ይነሳበታል እና ምን አግብቶት ነው ላል ነበር በሳቅ በጨዋታ ማር በጣም ቁም ነገር ያለው ከራሱ ልቅ ለሰው የሚኖር ነበር መስጠቱን እቀናበታለሁ
እሱ የተፈጠረው የተሰጠው ለመስጠት ነው። በመስጠት በጣም ይረካል። ባይዘኛ አንድ ቤት ነው የምንኖረው እዚህ አዲስ አበባ። እኔ የምኖረው እሱ ጋር ነው። ኦሬዲ ከስድስት አመት በላይ ሆኗል እኔ እሱ ጋር መኖር ከጀመርኩ። ጠዋት ለብሶ የወጣውን ጃኬት ማታ ሲገባ ላዩ ላይ አታገኝም። አውጥቶ ሰጥቶ ነው የሚገባው። አውልቆ በመስጠት ያምናል። ደግነት፣ ቸርነት፣ መሳቅ፣ መጫወት በቃ እሱ የሚጠላው እነዚህ በቃ የዘሮቹ ወደ ታች የሚሆኑትን ብቻ ነው የሚጠላው። የሞቱትንም አንድ ደም ነግረው አላቅ ለሞቱትም ይጸጸታል። ላሉት አሉ እንዴት ተወደታችን እንሆናለን። በቅርበት እንኳን የምናውቀው በተለይ በተለይ ለአምቦ ከተማ ልማት የራሱ አስተዋጽኦ አድርጓል እና ልግስናው ከቃላት በላይ ነው። ቢያቡናፍ ደማ ያዱሬቲ ቢያከረፊ በዳሲ ነገሩ ሀገር ውስጥ ብዙ ኮንሰርት አብረን አልሰራንም። እዚህ አሁን ቅርብ ጊዜ ነው እንጂ አልሰራም። አጫሉ ብዙ ቆዝ ያልሰራም። ያው ውጪ ነው የሚሰራው በተገኘው አጋጣሚ ቪዛ ካገኘንበት ጊዜ ጀምሮ እና ለረጅም ጊዜ ካሴት ወጥቶ ብዙ ቅና ያለው መድረክ መስራት አንችልም ነበር። ያው ከዚህ ደብቄ ይዤ ሌላ ቦታ ማሰራበት ምናምን ነገር ቦታ ነበር ዝም ብለን አንዳንድ ራሳችን ለመቻል እሱ እንደሚመጣ ሳይታወቅ ሁሉ የሆነ በውስጥ እንትን አድርጌ ማለት ነው። ከዛ ውጪ ግን ውጪ ነው የሰራነው። ያው የመጀመሪያው የአሜሪካ ኮንሰርት ነው። አራት ሆነን ነው ከዚህ ነው ኦሮሚያ ትያ የሚል ስያሜ የሀጫሉ ዘፈን ነው በሱ ሰይመን ብዙ ሀገር ዞርን፣ ብዙ ኮንሰርት ሰራን። በጣም ስኬት ነበረ፣ በጣም ጥሩ ነበረ። ወደ 20 ምናምን ሀገር ነው ዞርን፣ ስቴት ነው ዞርን የሰራ ነው እሱ። ከዛ ወደ አውሮፓ ነው ያለፍነው። ወደ አውሮፓ አልፈን አውሮፓን ብዙ መድረክ ሰራን። ከአውሮፓ ተመልሰን ወደዚህ መጣን። አትምጡ እየተባልን ተመልሰን መጣን። አሜሪካ ነዋይ ቤት ሄደን ነበር የመጀመሪያ ቀን። ስራዎቹን እየዘፈነለት በጣም ያንተ አድናቂ ነኝ ስራዎችን ከድሮ ጀምሮ ምናምን ብሎ ሲነግረው ሰምቻለሁ። ነዋይ አለበት ነዋይ አለ እዚህ ቦታ ከተባለ አጫሉ ጓደኞቹ ጃምቦ ጆቲ አሜሪካን ሀገር መጥተው ነዋይ እዚህ ነው ቤቱ ሲባል ሜሪላንድ መጡ። አጫሉ ነበር የሚመራቸው። በጣም ወዳጄ ነው፣ አክባሬ ነው። በየትኛውም ደቂቃና ሰከንድ አጠገቤ ሲቀመጥ የሚናገረው የሚያወራው ስለ ኢትዮጵያዊነት ነው። በአንድ ጥላ ስር በአንድ ሰማይ ስር ያለን በአንድ ምድር ላይ ያደግ ልጆች ስለሆን ኢትዮጵያዊነቴን ነው ልጁ በጣም የሚወደውም እንትን የሚለው ኢትዮጵያ ነው የምትለው ሀገር ነው የምትለው በዚህ ነው የምወድ ይለኝ ነበር። ከነዋይ ደበበ የክብሬ መመኪያ የሚለው የክብሬ መመኪያ ደስታና ህይወቴ ሌላ ምን አብታለኝ ሀገሬ ናታብቴ አሳየ አሳየ ሳየ አሳየ ዛሬ መሳየ ነገ መሳየ ሀገሬ ጥያቄ ልክ ካልሆነ መልስ ልክ አይሆንም። ከዛ ተነስቶ አጫሉ ልክ ያልሆኑ ነገሮችን ሊናገር ይችላል። አጥማቂ አክቲቪስቶች፣ አጥማቂ ፖለቲከኞች አሉ። አንድ ሰው የሌለውን ማንነቱን በራሳቸው አጥምቀው እነሱ በሚፈልጉት መንገድ የእነሱን ዓላማ በሚያሳኩበት መንገድ አጥምቀው ሌላ ስም አንቺ የማታውቂውን አይደንቲቲ ማንነት ይሰጡሻል። እኔ በጣም የሚገርመኝ ኦሮሞ በአድዋ ድል ውስጥ ድርሻ እንዳለው የአጫሉ ያልጮክ ብሎ የተናገረ ሰው የለም። ከአጫሉ በላይ ግን የሚያውቃል ይህን ጉዳይ። የኢትዮጵያን ድንበር ዙሪያን ዞረን ብንቆፍር የኦሮሞ አጥንት የሌለበት ቦታ የለም ብሎ የተናገረው አጫሉ ነው። ቢያወራኝ ስለ ኢትዮጵያዊነት ነው። የኔ አያቶች እኮ አድዋ ዘምተዋል፣ መቀሌ ተብሎ ነበር የሚለቀሰው።
ይለኝ ነበር። ኑን ሚቲ ፈርደከኛ ኪምቤኩ በሬቻኒ ጋፋ ጋርን አድዋ ጋፋ መቀሌ ሰኒ ጋፋ ሎላ አድዋ ጋፋ መቀሌ ሰኒ ኑን ሚቲ ፈርደከኛ ኪምቤኩ በሬቻኒ። ስናወራ ካጫሉ ጋራ ስለ ኤርትራ እንቆጫለን። ዛሬ መልሰን ኢትዮጵያ ላይ እናደርጋት አንችልም። ኦፍ ኮርስ ራሷን ይቻልቻ ያለች ባይሆን ኖሮ ብለን እንኳን ሌላውን ኢትዮጵያ ልናገልና ኦሮሞ የሚል ነገር ብቻ ለኒስ ቀርቶ ስለ ኤርትራ እንቆጫለን። ሀጫሉ ማይስማማበት ኢትዮጵያዊነት ኦሮሞነትን የሚውጥ ኢትዮጵያኒዝም አይቀበልም ሀጫሉ። በተመሳሳይ ሰዓት ኢትዮጵያዊነትን የሚክድ ኦሮሞነትም አይቀበልም። በሁሉም ዘፈኖች ውስጥ ስለ ህብረ ብሔራዊነት ስለ አንድነት ሲያቀነቅን የኖረ ሰው ነው። እንደ ሀጫሉ ፊት ወጥቼ ስለማልናገር ሊሆን ይችላል ጥሩ ኢትዮጵያዊ ብለው ሰዎች እኔን ሲያመግዙኝ ሰማለሁ። ሀጫሉ ከኔ የተሻለ ጥሩ ኢትዮጵያዊ ነው በኢትዮጵያ ጉዳይ ላይ። ግን ምን አይነት ኢትዮጵያ የሚለው ላይ መስማማት፣ ባህልሽን፣ ሃይማኖትሽን፣ ማንነትሽን የምትነካ ኢትዮጵያ ነው የሚጠላው ሀጫሉ። ከዛ ውጪ ግን በዚች ሀገር ግንባታ ውስጥ ኦሮሞ ተሳትፏል፣ በዚች ሀገር ነጻነት ውስጥ ኦሮሞ ተዋግቷል፣ በዚች ሀገር ድንበር ጥበቃ ውስጥ ኦሮሞ ነበረበት ብሎ የመጨረሻው በትልቅ ድምጽ የተናገረው ሀጫሉ ነው። በኢትዮጵያዊነቱ አደረደረው። ነገር ግን እንዳልኩሽ አንዳንድ መጥፎ ጥያቄዎች ከመስመርሽ ባያስቱሽም ለአፍ ወለምታ አይዳርጉ ማለት አይቻልም። ዋኒን ፋኔ ማልቱ ዲራ ሽራ ኦርማን ተካላም አማገኙ። ብዙ ጊዜ ሀጫሉ ጋር ሰሪ እንደ ቀልድ ነው የምሰሪው። ድምፅ ሲገባ ላ የገባ አይመስልሽም። በቃ ዜማም ሲሰራ ግጥምም ሲሰራውን እሱ ተዘጋጅቶበት አይደለም የሚወጣው። ኢቨን እዚሁ አይዲያ ስተሹ ራሱ እዚሁ የሚገራርም ስራ ነው የሚሰራው። እና እሱን ለየት የሚያደርገው ይሄ ነገሩ ነበር ብዬ ነው ማሰብ። ሀጫሉ እንደዚህ አይነት ነገር አያውቅም። ጽፋለሁ ካለ በፈለገው ሰዓት ይጽፋል። የትም ቦታ ቦታም አይመርጥም። ብቻ ለመጻፍ የሚመቹ ነገሮችን ያገኝ እንጂ እንደዚህ ብዙ ክራይቴሪያ እንትን የለው። ቶሎ በመጻፍ ደግሞ አሁን እሱ አንድ ጉዳይ ዛሬ ከገጠመው የዛሬ ሰርቶ ለነገ እንደዚህ የማድረስ ችሎታ አለው። እኔ አሁን ይህ ችሎታ የለኝም። የራሱ ሙድ አይደለም የሚጠብቀው ስራ ሲሰራ። ሀጫሉ የአንተን ሙድ ነው የሚጠብቀው። አንተ ሙድ ውስጥ መግባትህ፣ ሪትም ውስጥ መግባትህ፣ እሱ ገብቷል። በቃ ኦንላይን ነው የአንተ መግባት ነው የሚጠበቀው እንጂ እሱ በማንኛውም ሰዓት ሙድ ውስጥ ነው ያለው። ማታም እንሰራለን ቀንም እንሰራለን። ሞር ግን ማታ ጸጥ ባለበት ምናምን አሁን ልጆች እንደዚህ ደጋግሞ ሳይወልድ በፊት ያው የላጤነት ኑሮ በነበርንበት ሰዓት ያለው ነው የምነግርህ። አጬ ቦታም አይመርጥም። መኪና ውስጥ ሲሄድ ያንጎራጉራል፣ መንገድ ላይ ሲሄድ ያንጎራጉራል። ቦታ መርጦ አይደለም ከመጣለት ቆም ወርዶም ይሰራል። ልጁ ሙሉ ሙዚቀኛ ነው። የተፈጥሮ ድምፅ አለው። ከዛ ውጪ የሙዚቃ ትምህርት ቤት ገብቶ ባይማርም ከሙዚቃ ጋር ረጅም ጊዜ ቆይቷል። ከልጅነቱ ጀምሮ ወደ 16 ዓመት ምናምን ይመስለኛል ክለብ ውስጥ ገብቶ ኪቦርድ ላይ መድረስ በማይችልበት ሰዓት ወንበር ላይ ተቀምጦ ኪቦርድ እየተጫወተ ክለብ ውስጥ ይዘፍን ነበረ። አምቦ ውስጥ ማለት ነው። ሜሎዲ አሁን ኪቦርድ ሲችል የሜሎዲ መሳሪያ ቻለ ማለት ነው። ቀጥሎ የኡርጂ አዳማ ባንድ ውስጥ የባህል ድራም ይጫወት ነበረ። ይሄ ደግሞ ሪትም ቻለ ማለት ነው። አንድ ድምፃዊ ኔቸር ድምፅ የተፈጥሮ ድምፅ ካለው ከሜሎዲ መሳሪያ ከተጫወተ፣ ከሜሎዲ ኪቦርድ አልኩሽ፣ ግን ጊታርና ክራርም ይሞክራል። ከምት ደግሞ ድራም ይችላል። ድራምና የባህል ከበሮ ማለት ነው። የተፈጥሮ ድምፅ አለው። ግጥምና ዜማ መጻፍ ይችላል። ስለዚህ ይሄ ሙሉ ሰው ነው ማለት ነው። አንድ ድምፃዊ ሙሉ ድምፃዊ ነው ማለት ነው። ስለዚህ የሚሰራቸው ስራዎች ተወዳጅ የማይሆኑበት ምክንያት የለም። እነዚህ ነገሮች አሟልቶ ከያዘ ይሄ ነው የተለየ ነገር ያለው ይመስለኝ። ለጥበብ ሰውነቱ እንከን እናወጣ አንችልም። ልጅ ነው መድረክ ላይ ሲወጣ መሰጠኝ ነበር።
ወንኔ ነበርው አይገርምሽ አጫሉ ቴክኒክ ይችላል ዜማ ሲዘፍን ቴክኒክ ይችላል ሙዚቃ ማለት እኮ ቴክኒክ ማለት ሲዘፍን ቴክኒክ ስትጪ ዓለም ላይ በጣም ፌመስ የሆኑ ሰዎች እኮ ቴክኒክ የሚችሉ ሰዎች ናቸው በጣም ያንጎራጉሩ ሰዎች አይደሉ ቴክኒክ የሚችል ልጅ ነው ያንጎራጉራል ሁሉን ዜማ ግጥም በደንብ የሚሰራ ልጅ መድረክ እዚህ ሀገር ውስጥ እስቲ እንዳጫሉ መድረክ ሞልቶ እንደፈለገ ዘሎ ትንፋሹ እንትን ሳይል ሳይቆራረጥ የሚዘፍን ዘፋኝ ጥሪልኝ ሳይቆራረጥ መድረክ መምራት የሚችል ሰው ነው ከዳርስ ከዳር መድረክ ሞልቶ የሚዘፍን ልጅ ሁሉ ነገር ያለው ልጅ ነው አርቲስት ጎበዝ አርቲስት የጥበብ ሰው ነው ከኦሮሚያ ቋንቋ ከሚያዳምጡ ወይም ከሚሰሙ ከሚናገሩ ሰዎች አልፎ ተሻግሮ ሁሉም ሀገር የተሰማ ወጣት ድምጻይ ነው ምክንያቱም በጣም ዜማዎቹ በጣም አሪፍ ናቸው በጣም ሜሎዲ ናቸው የሚያነሳውን ነገር ለማንሳት በቦታው ይወክለዋል ማለት ለዛ መድረክ ወይም ደግሞ በሰዓቱ መናገር ያለበትን ነገር የመናገር አቅሙን በጣም ማደንቀው ነው ከሌሎቹ አርቲስቶች ይለየዋል ያገራውን ብዙ ጊዜ ፔንታ ነው የተለመደው አምስቱም ኪ ነው ስፋን ሰባት ኪ ዲያቶን ኮች ሲሰራ ምናምን ከለመድ ነው አጫሉ የተለየ የሚታየው ስለ አንዋንተን ሲጥሙ ዋንተን ሲነክስኔ ዱጋንኬ ነሚጤ ዋጸከናን ሂሌ በጅራ ላይ በጣም ትልቅ ሐሳብ ያነሳል እሱ ምንድነው ዱከነ ዱከነ ጥብሴ ደም ሂሙላተና እንጀራ ነው የሚለው አሁን ጨለማን ጨለማ ላይ አብርቶ ሂድ ይታይ ይለኛል ምክንያቱም ላይ ያለው ስንኝ እኔና አንተ እንድንለያይ ሴራ አሴሩ ነው የሚለው ለዛው በማይገባን መልኩ ነው እሱም ያነሳው በማይገባን መልኩ ሴራ አሴሮ እኔና አንተ እንድንለያይ አደረጉ ሽረሽረኒ አከንስራ ጭቱፍ ቀልቢ ኪይ ሀተኒ ነው የሚለው አንማልጎዴን ስራጭታ ሲፉዴን አንቦ ኮሊጣ ነው የሚለው እንዴት አድርጌ ነው እኔ ካንተ ምለየው ይጂ አንቦ የገባለው ባይሆን እንኳን ነው የሚለው እና እዚህ ጋር ምንድነው አሁን በቦርደር በምን የመከፋፈል ነገሮች አንዱ ከሌላው ላይ እንዲቋረጥ የመደረግ ነገሮች አሉ ዱከነ ዱከነ ጥብስ ሂሙል አተደሚና እንጀዳ መለያየት ማለት ላጫሉ ላጫሉ መለያየት ማለት መገፋፋት ማለት ጨለማን ጨለማ ላይ እንደማብራት ማለት ነው ወዳ ዋርድም ከሱ ጋር ነው የተሸለምነው በጅራ ማለት እና ለኔና ለሱ በጣም ትልቅ ማስታወሻ ነው አጫሉ ሁንዴሳ ራሚጣል የለም በጣም ከባድ ነው መምረጥ ግድ ከሆነ ግን የማለንጅራ ነው መርጣው እኔም ሞዶ አይነት አጻጻፍ ነው አጻጻፉም በግልጽ ስለ አንድ ነገር መጻፍና በስውር መጻፍ ይባላል ማለንጅራ ላልገሎቶ ለምትባል ፍቅረኛው ነው የዘፈነው እዚህ ገሎቶ ስሟ ተቆላምጦ ነው እንጂ ገላኔ ነች ገላኔ ደግሞ ኦሮሚያ ልትሆን ትችላለች ግን እሱ የዘፈነው ስለ ገላኔ ነው በዛ ውስጥ ደስሚሊ ግጥም አጻጻፍ የዜማ አጻጻፍ ያው ያጫሉ ዘፈኖች ውስጥ የሚጣል የለውም ግን መምረጥ ካለብኝ ይሄን ዘፈን መርጣው እንደዚህ ሲያበዙ በተደም ሚደክም ነገር ይመስላል ይደክማል እንጂ ለምንድነው እንደዚህ የሚያረጉ ወይኔ የደከመ እኮ ነው ዳር በቤትም ሲከፈታላዩ ሱልታ ያወጣው እሱን አይቻል እሱን አያዋለሁ እሱ አስችለኝም አያዋለሁ ባንገቱም ይጨፍረና እንደዛ ሰዎች ሲጨፍሩ አያዋለሁ እኔም ግን ዘፈን ወዳለሁ ግን እንዴት እንደሆነ ግን አላቅ በጣም ሰስታለሁ ሰዎች አይቶ አንቺ አየንኮ እንደዚህ ቆየ እንደዚህ ብሎ እንደዚህ ሳቀቃለሁ በጣም ሳቀቃለሁ ኮካላኔትያ ወደስ ጭራቁብ አምቦራ ጨነቂ ኮካላኔትያ ነራፈጋ ተደኤ ሲያድንክያዮ ማፍሬ
fe mada na fe aga dane mada na fe chachap se nana de la ve anin jiru ani anin jiru aga dane anin jiru ko ku te nana de de labro adegu ለባለቤቱ ለፍቅር ጓደኛው ለልጆቹ እናት ያዜሙ ኡልማንኪ ቱልፋት የሚለው ፍቅርን በደም ቢገልጸዋል ሰምና ወርቃለው ለጓደኛውና ለኦሮሚያ የዘፈነ ነው መስለኝ ለዚች ሀገር የዘፈነ ነው መስለኝ ኡልማንኪ ቱልፋት ከናናፍ ናፍ ኦልቲ ረክናፍ ገደዶ ከናፋነርግቲ አኖሁም ነንቀቡ ዋተከሲን ጎዱ ዱይ በዱ ሲሊያንስን ራንፈዱ የሚለው ውለታሽ ከብዶኛል ጂየ ማልከፍሎም ከኔ ጋር ያሳለፍሽው ነገር ከኔ ጋር የሆንሽው ነገር ያሳለፍሽው ችግር እኔ ጉልበት የለኝም ጂየ ማልመልሰው የምል ዘፈኑ በጣም ነው ወደለት በጣም በጣም Du ibadu sile ansini hiramfadu Ano fum nankabu watoko singodo Du ibadu sile ansini hiramfadu አሁን አብዛኛዎቹ ሌላዎች ስቱዲዮም ያሏሉ ነገም ያሏሉ የትኛው ሊያወጣን እንደነበር ግጠኛውኝ ባለወራሽም አጫሉ ብዙ ጊዜ ካየሽ በኋላ ምናምን በሚሰራው ነበር የምታውቀው ባሁኑ ስራዎቹ ግን ትንሽ ለየት ብሎ ነበር ለመቅረብ ያሰበው ነበር መሞቱ በፊት 15 ቀን በፊት ይመስለኛል ኤሰንጀርታ የሚል ዘፈን ነው ኤሰንጀርታ የሚል ዘፈን ሰራ ነው እዚ ሙሉ ነው ዘፈኑ በጥሙም ሙሉም ጨርሶ ነው የገባው እንዳጋጣሚ እና ሙዚቃውም አልቋል ሱን ፋይናል ያደረግን ያለነው ምክንያቱም የዛን ቀን ማታ ራሱ ነው ያደውሎ ነበር ሰኞ ቀን የተገደለ ቀን ደውሎ ነበር አንድ ሰዓት አካባቢ ነው ደውሎም የተነጋገርነው በዚህ ሙዚቃ ዙሪያ ነው ለምን ላይቭ ሙዚቃዎች ይግቡ ቤዝ ጊታር ምናምን ሳክስፎን ምናምን ይቀዱ በሚለው ጉዳይ አውራን በዛ ጉዳይ ነው ስናወራ የነበረውና እሱ ጋር የተነጋገርንበት መሰረት አሁን በዛ እሱ በሚፈልግበት መንገድ ነው ስለፈለግን እኛም ሐሳባችን ተመሳሳይ ነበር ስለዚህ የሙሉ ባንድ ስሜት እንዲኖረው አስበን ስለነበር እነዛ ሙዚቃዎችን እየቀዳን ያለነው ሰሞኑን ቤዝ ጊታር ተቀርቷል የተለያዩ ለዚህ ጊታር ሊድ ጊታር ምናምን ይገባሉ ለዛ ግን ጫርስ ከሚመረከተው አካል ጋር በመዋራት እና ከቤተሰቦቹ ጋር አርገን ያው ዘፈኑ እናስረክባለን ነገሮች ሰላም ሲሆኑ ይጀምራቸው ስራዎች በሙሉ ይወጣል አለቀው ሽሪዮ ንጋሞቴ እዮ አሮ ማርቴ ማሌ እዮ ቲኮ ቱርቴ ማሌ እባይ ደጋላንጅራ ዱጋ ባርባቻንጆራ ዱጋ ባርባቻንጆራ ጫርኩ በጣም ጥሩ ሰው ነው በጣም ሩህሩህ ነው አዛይ ነው ለሀገሩ ለህዝቡ የኖረ ልጅ ነው እስካሁን ለራሱ የኖረ አይመስለኝም አጫሉ አሁን ለራሱ በሚኖርበት ሰዓት ነው የተቀጨው ሰቀቀን የምሰማኝ ማጣቴ እሱ ደሞ ልጆቹን ሳያይ ልጆቹን ሳያሳድግ ምን እንደሚሆኑ አንድ ተምሮ እንኳን አንዷ ብጨርስለት ደስ ይለኝ ነበር እግዚአብሔር አላለለት በተለይ ቻን ታላቅ ልጅ ወቢ ኦቨር በሚባል ደረጃ ለምዷታል እሷን በጣም ለምዷለች የወደፊት ፍራቻዬ ምናልባት ለሷ ከሷ በሚነሱብኝ ጥያቄዎች ምን መልሰው